ሰላም ጤና ይስጥልን ውድ የሶሬት ዩቲዩብ ቻናል ተከታታዮች ዛሬ ደግሞ እንደምትመለከቱት ቆንጆ ብሉቤሪ ማፊን እንዴት በቤታችን ውስጥ ማዘጋጀት እንደምንችል ነው የምናየው አብራችሁን ቆዩ ይሄንን ማፊን ለመስራት የሚያስፈልጉን ግብአቶች እንደሚከተለው ይሆናል 3 ኩባያ የፍርኖ ዱቄት 2 እንቁላል ሩም ቴምፕሬቸር 1 ኩባያ ከግማሽ ፍሬሽ ብሉቤሪ 1 ኩባያ ከግማሽ ስኳር 3 የሻሂ ማንኪያ ቤኪንግ ፓውደር 1 ኩባያ ወተት ሞቅ ያለ ወይም ሩም ቴምፕሬቸር 3/4 ኩባያ ዘይት ወይም ሩብ ጉዳይ 1 የሻሂ ማንኪያ ጨው 1 የሾርባ ማንኪያ ቫኒላ ኤክስትራክት በቫኒላው ቦታ ሎሚ መተካት ትችላላችሁ እነዚህ ናቸው የሚያስፈልጉን ነገራቶች አሁን ወደ ስራው ዱቄቱን ስንጨምር አንድ ጊዜ ከመጨመር 3-4 ቦታ ከፋፍለን በትንሽ ትንሽ እየጨመርን እየቀላቀልን ብንሄድ ጥሩ አርጎ እንዲዋሃድ ይረዳናል
ይህን በምታደርጉበት ሰዓት ኦቨናችሁን በ350 ዲግሪ ፋራናይት ፕሪሂት ማድረግ አለባችሁ። እኔ እየተጠቀምኩት ያለሁት ፓን ነንስቲክ ነው፣ ግን ያው ስፕሬይ አድርጌበታለሁ። ለ15 ደቂቃ ነው ቤክ የምናደርገው። ማፍናችን በጥሩ ሁኔታ ደርሶልናል። ቆንጆ ነው፣ ጣፋጭ ነው። አሰራሩም እጅግ በጣም ቀላል፣ ለቁርስ መሆን ይችላል፣ ለስናክ መሆን ይችላል። ልጆች በጣም ይወዱታል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ ቤተሰብ ይሁኑ። ይህን ቪዲዮ ከወደዳችሁ ላይክ፣ ሼር በማድረግ ይህን ቻናል ሰፖርት ያድርጉ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ ቻው።